መብት ተጠቃሚ ሆኗል። የሐረሪ ህዝብ ክልል ዙሪያውን ከኦሮሚያ ክልል ጋር የሚዋሰን ሲሆን ክልሉ 343.2 ስኩዌር ኪሎ ሜትር ስፋት አለው። መልካ ምድራዊ አቀማመጡ ተራራማ ሆኖ ከፍተኛው ቦታ አው ሐኪም ተራራ 2200 ሜትር እና ዝቅተኛው ቦታ የኤረር ሸለቆ ከባህር ጠለል በላይ 1300 ሜትር ከፍታ አላቸው። በኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ትንበያ መሰረት በ2007 ዓ.ም ምረት የክልሉ ህዝብ ብዛት 232000 ሲሆን ከዚህ ውስጥ 69 በመቶ የእስልምና 27 በመቶ የኦርቶዶክስ ክርስትናና ቀሪው 4 በመቶ የሌሎች እምነቶች ተከታዮች ናቸው። ክልሉ ሐረሪ፣ ኦሮሞ፣ አርጎባ፣ አማራ፣ ትግሬ፣ ጉራጌና ሌሎችም ብሔረሰቦች ጭምር ለዘመናት በሰላም አብረው የሚኖሩበት ሲሆን በተለይ ዋና ከተማዋ ሐረር እንግዶችን በፍቅር ተቀብላ የምታለምድና ከፍተኛ ማህበራዊ መስተጋብር የሚንጸባረቅባት ከተማ ነች። በዚች ከተማ በጁገል መንደሮች ውስጥ በአንድ ግቢ በርካታ የተለያዩ ብሔረሰቦች ተወላጆች የቋንቋና የሃይማኖት መለያየት ሳይበግራቸው ለአመታት በፍቅርና በመተሳሰብ መኖራቸው የተለመደ ትዕይንት ነው። አብልተው አጠጥተው የማሳደሩ ሰዎች ናቸው እና ስለዚህ በጣም ጥሩ ሰዎች ናቸው ነው የምለው። እኔ እዚህ በመኖሬ እግዚአብሔርን አመሰግናለሁ እላለሁ። 26 አመት እዚህ ሀገር ስኖር እነሱ አሳድገውኝ ስራ የሚያስገቡኝ እነሱ ናቸው። ይሄን ያህል በፍቅር ነው የምንኖረው። ትውልዴ ጉራጌ አገር ነው። ገብቼ አግብቼ በአንድ ወር ነው የመጣሁት ሐረር። 12 ልጅ የወለድኩበት ሐረር። መከራ ቢመጣ አንድ ላይ ተሰብስበን፣ አለም ቢመጣ ተሰብስበን ደግሰን በርተን ጠጥተን ነው የምንለያየው። ቃችን አድመት የክልሉ የሥራ ቋንቋ ሐረርኛና ኦሮምኛ እንዲሆን መደረጉም የዚህ እውነታ ነጸብራቅ ነው። ከተማዋ የተለያየ ቋንቋ፣ ሃይማኖትና ማንነት ያላቸው ማህበረሰቦችን አቅፋ በሰላም የምታኖር በመሆኗ ትንሿ ኢትዮጵያ ለመባል በቅታለች። ለዚህ ማህበራዊ እሴቷም በ1996 ዓ.ም ምረት የዩኔስኮ የአፍሪካ የሰላምና የመቻቻል ከተማ አዋርድ ተሸላሚ ሆናለች። ትልቁ ቤተክርስቲያን እና መስጊድ በሀያ በሰላሳ ሜትር ልዩነት ነው አሉት። እነዚህ አንድም ቀን አልተጋጩም። ክርስትና በዓል ጊዜ አብረው ያከብራሉ። እስልምና ጾም ጊዜ አብረው ጾማሉ። ቋንቋ የተለያየ ቋንቋ ይናገራል። ሶማኛ ይናገራል፣ ኦሮምኛ ይናገራል፣ አማርኛ ይናገራል። ሳይኮሎጂካል ሜካፕ ሁሉም አንድ ነው። አንደኛ በሁሉም ነገር በፖዚቲቭ ነው የምነሳው። ሰውን በመጠርጠር አለ። ሁሉም ሰው ጥሩ ነው ብሎ ነው የምነሳው። ሐረር አካባቢ ያለ ሰው እነዚህ የተለያየ ሃይማኖት አላቸው፣ የተለያዩ ብሔር ብሔረሰቦች አንድም ጊዜ ሳይጋጩ ለአስር ዓመት ምናምን አይደለም ለመቶ ዓመታት ያሉባት ከተማ መሆኑን አይቶ ነው ዩኔስኮ የሰጠው። በእርግጥም ለረጅም ጊዜ በሐረር ውስጥ የሚኖሩ ህዝቦች በዚህ መንገድ በሃይማኖትም በብሔርም በባህልም አብረው በሰላም የሚኖሩበት ከተማ በመሆኑ ምክንያት ያስያሜ መሰጠቱ ትክክልና ተገቢ ነው። በፌዴራል ስርዓት ውስጥ እንደ አንድ ትልቅ እሴት የምንመለከተው ቫሊው ነው። ሐረር ውስጥ የቆየው እሴት ማለት ነው። በሰላም ተከባብሮ ተፋቅሮ የመኖር ጉዳይ በማንነት ላይ ሳይሆን በሐረሬነት ሐረሬ ነኝ እኔ ሐረር ነኝ አቦታውና የሐረር ልጆች ነን የሚለው አመለካከት በራሱ በዚህ ምክንያት እየተፈጠረ እያደገ የመጣ መልካም እሴት ተደርጎ ሊወሰድ የሚችል ነው። የክልሉ 54 በመቶ ህዝብ በከተማ የሚኖር ሲሆን አብዛኛው በንግድ የሚተዳደር ነው። ቀሪው በገጠር የሚኖረው 46 በመቶ ህዝብ
በርሻና ከብት እርባታ ይተዳደሩ። ራሳቸውን ጌሱ የከተማ ሰዎች ብለው የሚጠሩት ሐረሪዎች የከተማዋ መሰረቶች ናቸውና በደምቀና በአማራ አለባበሳቸው በማ